Hi everyone, welcome to our channel. በዛሬ ኤፒሶድ ይዘንላችሁ የመጣ ነው የቨርባል ሪዝኒንግ የጋት ኤግዛም ነው። ሶ አጠቃላይ ፕሌይሊስት ውስጥ የቨርባል ሪዝኒንግ የአናሊቲካል እና የኳንቲቲቲቭ በተለያዩ አመት የተሰሩ ጥያቄዎችን ታገኛላችሁ። እና ደግሞ ፈተናውም ስትፈተኑ አብዛኛውን ከኢንተርኔት ላይ ስለሆነ የሚያወጡ ጥያቄውን እነሱም ከራሳቸው ስላልሆነ አጠቃላይ የጋት ኤግዛም አይነቶችን ሰርታችሁ ብትገቡ የተሻለ ነው ብዬ አስባለሁ። ሶ ለቻናላችን አዲስ ሆናችሁ ሰብስክራይብ፣ ላይክ እና ሼር አድርጉን። ከአላርም ትሪገር እንጀምራለን። አላርም ትሪገር የሚለው ወርድ ያለው አናሎጂ ሪሌሽንሽፕ ከቾይሶች ውስጥ ከየትኛው ጋር ነው ተመሳሳይ? ሶ አላርም ትሪገር ይላል ተናል፣ ዲግ፣ ክሪሚናል፣ ኮርነር፣ ፍራይት አሌ፣ ትራፕ ስፕሪንግ። ሶ የትኛው ነው መልሳችን የሚለውን አላርም ትሪገር ስንል የሆነ ነገር ትሪገር ሲያደርገው አላርሙ ይጮሃል። አሁን ለምሳሌ ሴንሰር ተገጥሞ ለምሳሌ ሙቭመንትን እንቅስቃሴን ከሆነ ትሪገር የሚያደርገው ያ አላርም ይጮሃል። ድምጽ ከሆነ ትሪገር የሚያደርገው ያ አላርም ይጮሃል ማለት ነው። ሶ ብዙ ጊዜ አላርም ላይክ ይሄ የስልካችንን አላርም አስበን ሳይሆን ሞር ለጥንቃቄ የሚደረጉ አላርሞች አሉ፣ የሆነ ነገር ሴንስ ሲያደርጉ እንዲጮሁ። አሁን ኤሌክትሪክ የአደገኛ አጥር ከሆነ እዛ ጋር የሆነ ከተነካ ኦር የሆነ ሙቭመንት ካለ ትሪገርድ ሆኖ ይጮሃል ማለት ነው። ሶ አላርም ትሪገርድ ሆኖ ይጮሃል። ሶ ከዚህ ጋር ሪሌሽንሽፑ ተመሳሳይ የሆነ የትኛው ነው ነው? እያንዳንዱ ወርዶችን ሚኒንግ ስናይ ተናል ማለት የሆነ ጉድጓድ ነው አይደለ? ዲግ አድርገን የምናገኘው ነገር ነው። ተናል ኢዝ ሳምቲንግ ዳት ኢዝ ክሬትድ ባይ ዲጊንግ። ክሪሚናል ደግሞ ያው ወንጀል የሰራ ነው። ሶ ፍራይት የምንለው ደግሞ ፍራይት የሚለው ወርድ ቱ አሌ ፍራይት ማለት ሪዲዩስ ማድረግ ወይም ደግሞ ክሌም ማድረግ ነው። ትራፕ ማለት ደግሞ ሳምቲንግ ዛት ካን ቢ ስፕራንግ ኦር ሴት ኦፍ። ሶ ትራፕ እና ስፕሪንግ ምንድን ነው ሪሌሽንሽፓቸው? ትራፕን ስፕሪንግ በምናደርግበት ሰዓት ትሪገር ያደርገዋል። ሶ ትራፕ ትሪገርድ የሚሆነው ትራፑ ስፕሪንግ ሲሆን ነው። ሶ ተመሳሳይ ሪሌሽንሽፑ ስፕሪንግ እና ትራፕ ይሆናል ማለት ነው። ሶ እዚህ ጋር ሪሌሽንሽፑ ትራፕ እና ስፕሪንግ የሆነው question number 45 waiter tip a student marks b worker bonus c employee wages d clerk bribe so your worker na your tip relationship is an your worker na your waiter na your tip waiter አስተናጋጅ ነው። ሶ ለአስተናጋጅ ቲፕ ይሰጠዋል። ሶ ቲፕ በሚሰጥበት ሰዓት ዊሊንግሊ እና ቮለንተሪ ዊሊንግሊ ነው የሚሰጠው፣ ማለት በግዴታ የሆነ ነገር አይደለም። ሶ አዲሽናል ፔይመንት ነው ትክክለኛው የዛ ዌይተር ሳላሪ ወይም ክፍያ ይኖረዋል። ሶ አዲሽናል ፔይመንት ነው። ሶ ሪሌሽንሽፓቸው ምንድን ነው? ዌይተር የሚያገኘው አዲሽናል ፔይመንት ወይም ደግሞ እንደ ቦነስ እንደሚባለው ቲፕ ያገኛል። ወርከር ደግሞ ቦነስ ያገኛል። ሶ ወርከር ቦነስ ያገኛል ስንል አዲሽናል ቱ ዘ ሳላሪ የሆነ ጥሩ ነገር ባረገ ሰዓት ወይ ደግሞ ኢቭን ጥሩ ነገር ባያረግ ለበዓል ለሆነ ነገር ተብሎ የሚሰጠው አዲሽናል ፔይመንት ቦነስ ነው። ሶ ሪሌሽንሽፓቸው ወርከር ቦነስ ይሆናል ማለት ነው። አሁን እዚህ ጋር ሌላውን ሪሌሽንሽፕ ካያችሁት ስቱደንት ማርክስ፣ ስቱደንት የሆነ ነገር ምንድን ነው ውጤት ያገኛል። ይሄ ተጨማሪ ምናምን የሚባል ነገር አይደለም። ኢምፕሎይ ዌጅ ክላርክ ብራይብ ደግሞ ጭራሽ ማይገናኝ ነገር ነው። ብራይብ አረገ ወይም ደግሞ ወደ ህገ ወጥ ነገር እየወሰደው ስለሆነ ማለት ነው። ኩዌስቸን ነምበር 46 ዲስቻርጅድ ሶልደር ኤ ፋየርድ ካኖን ቢ ግራጁዌትድ ስቱደንት ሲ አፖይንትድ ጃጅ ዲ ትራንስፈርድ ከዛ ኤምፕሎይ። ሶ ሶልደር ዲስቻርጅድ ነው። ሶ ዲስቻርጅድ ሶልደር ዲስቻርጅድ ሲሆን ያለውን ሪሌሽንሽፕ ከቾይሶቹ ጋር ሪሌት እናደርገዋለን። ሶ ዲስቻርጅድ ስንል ምንድነው? ትራንስፈርድ ኢምፕሎይ ጋር ሪሌሽንሽፑ ተመሳሳይ ነው ማለት ነው። ለምንድነው እንደዛ ያልናበት ሪዝን? አሁን ለምሳሌ የሶልጀሩ ዲስቻርጅድ ሆነ ሲባል ስራውን ማቆም መቻል ወይም ደግሞ የሆነ ከዚህ በኋላ ምንድነው ያንን ስራ አለመስራት መቻሉ ነው የሚያሳየን። እና ሶ እዚህ ጋር ያሉት ቾይሶች ደግሞ
ሶልጀር ላይ ሀፕ ሊያደርግ የሚችል ነው። በቃ ዲስቻርጅድ ሆነ ካልን በቃ ያ ስራውን እንዳይ ስራውን አለመስራት እንደሚችል ነው ዲስቻርጅ የሚለው ወርድ የሚያሳየን። ሶ አሁን ለምሳሌ በህክምና ላይ ምናምን ዲስቻርጅ ስንል ሌት ጎ መሆን ወይም ደግሞ በቃ በቃ መባባል ነገር ነው። እና ትራንስፈርድ ኢምፕሎይ ደግሞ ከሆነ ስራ ሴክተር ወይም ደግሞ ከሆነ ኤሪያ ሊሆን ይችላል ያ ሰራተኛ ወደ ሌላ ኤሪያ ሲሄድ። ሶ ሪሌሽንሽፑ እንደዛ ነው የሚሆነው፣ ምክንያቱም ሌሎቹ ሪሌሽንሽፖች ከዚህ ጋር ሪሌትድ የመሆን ቻንሳቸው በጣም ሎ ነው። ሶ ዘ ቤስት የምንለው ትራንስፈርድ ኢምፕሎይ ነው። ኮብለር ሌዘር ኤች ሃንድለር ዋክስ ኤክስኪዩትሪክስ ፔፐር አክተር ወርድስ ካርትራይት ዊልስ። ሶ የሪሌሽንሽፑን ስናይ ቻንድለር ዋክስ ስንል የመጀመሪያው ኩዌሽናችን ኮብለር ወደ ከሌዘር ጋር ምንድን ነው የሚሰራው? ሹ ምናምን ይሰራል። ሶ ኮብለር ለሌዘር እንደ ጥሬ እቃ ወይም ሮ ማቴሪያል ያገለግላል ማለት ነው። ሶ ማቴሪያልስ ናቸው ለጫማ መስራት ኦር ኤኒቲንግ። ኮብለር እና ሌዘር ማቴሪያል ናቸው። ቻንድለር እና ዋክስ ደግሞ ኦን ዘ አዘር ሃንድ ለ የሚቀልጠው ነገር ዋክስ ይባላል። ያ እንትኑ ደግሞ ቻንድለር ይባላል። ሶ እነሱ ካንድል ለመስራት እንጠቀምባቸዋለን ማለት ነው። ሶ እያንዳንዱ ሪሌሽንሽፕ እዚህ ጋር አለ። ኤክስኪዩትሪክስ የምንለው ፊሜል ኤክስኪዩተር ነው። አክተር ያው ፐርፎርም የሚያደርግ ነው። ካርትራይት ካርት እና ዊል አንድ ላይ በመሆን ግን A cartwright makes carts and uses wheels, but wheels are not the primary material worked with. So, cartwrights, wheel እና ካርትን ተጠቅመው ይሰራል ግን primary material አይደለም ነው የሚለን። So, relationship-አቸው መልሳችን የሚሆነው Chandler Wax ነው። Question number 48, teacher certification ይለናል, driver license, officer handcuffs, librarian books, ሜካኒክ ቱል። ሶ ቲቸር እና ሰርቲፊኬሽን የሆነ አስተማሪ ለማስተማር ሰርቲፊኬት ያስፈልገዋል። የሆነ ድራይቨር ወይም ሹፌር ደግሞ ለመንዳት ላይሰንስ ያስፈልገዋል። ሶ ሪሌሽንሽፓቸው ኤ ነው የሚሆነው። ኩዌሽን ነምበር 49 ኦቨርሉክ ዲቪዬሽን ኤ ሚቲጌት ፔንቲነንስ ኢግኖር ኦፌንስ ኢረር ኦሚሽን ኮንቪክሽን ክሪሚናል ይላል። ሶ የኦቨርሉክ እና የዲቪዬሽን ሪሌሽንሽፕ አይተን ሪሌት እናደርጋቸዋለን። ሶ ኦቨርሉክ ኤ ዲቪዬሽን ማለት ኢንቴንሽናሊ ዲስሪጋርድ ማድረግ ነው ማለት ነው። ሶ ዲቪዬሽን እና ኦቨርሉክ ስንል ኦቨርሉክ አረገ ዲቪዬሽኑን ከተባለ ኢንቴንሽናሊ ያንን ነገር አቮይድ ማድረግ ዲስሪጋርድ ማድረግ ኖቲስ አለማድረግ ነው። ሶ የሆነ ኔጌቲቭ ወይም አንዲዛይረብል የሆነ አክሽን ሲያጋጥመን የምናደርገው ነገር ነው። ሶ ሪሌሽንሽፑ ተመሳሳይ የሚሆነው ኢግኖር ኦፌንስ ነው። የሆነ ኦፌንሲቭ ነገር ሀፕን አድርጎ ያንን ኦፌንሲቭ ነገር ኢግኖር ስናደርግ ማለት ነው። ከሌሎቹን እያንዳንዱን ወርዶች ስናይ ሚቲጌት ማለት የሆነን ነገር መቀነስ ወይ ሌሰን ሰምቲንግ ነው። ፔንቲነንስ ደግሞ ፊሊንግ ኦፍ ሪሞርስ ሜቲጌት የሆነ ነገር መቀነስ ነው። የዚህኛው ደግሞ የሆነ ፊሊንግ ሪሞርስ ወይም ደግሞ ማዘን ነው። ለዛ ኦቨርሉኪንግ ኤ ዲቪዬሽን ጋር ሪሌትድ አይደለም፣ ምክንያቱም ያኛው መጥፎ ነገርን አቮይድ ማድረግ ኢግኖር ማድረግ ስለሆነ። ሲ ደግሞ ኢረር ኦሚሽን ሲባል ኢረሩን አቮይድ ማድረግ ኢረር ማይት ሪዛልት ፍሮም ኦሚሽን። ሶ ኦሚሽን ማለት በስተት ያኛው ነገር አለመጠቃለል ወይም ደግሞ ኦሚት የተደረገ ኢረር ሊኖር ይችላል። ሶ ተመሳሳይ አናሎጂ የለውም ከኦሪጂናል አናሎጂ ጋር። ኮንቪክሽን ክሪሚናል ደግሞ ኮንቪክትድ ሆነ ስንል ክሪሚናሉ ጊልቲ እንደሆነ ሪዛልቱ ጊልቲ እንደሆነ ታወቀ ወይም ደግሞ በእርግጠኝነት ጊልቲ ተባለ ሲባል ኮንቪክትድ ሆነ እንላለን። ሶ ተመሳሳይ ሪሌሽንሽፑ የሚሆነው ኢግኖር ኦፌንስ የሚለው ነው ማለት ነው። ሶ ኔክስት ቀጣዩ ጥያቄዎችን እንሰራለን። ሞር ፎክስ የምናደርገው ቨርባሉ ላይ ነው እንዳልነው ቨርባል 60 ጥያቄ ስለሆነ ቻናላችን ላይ ፕሌይሊስት ውስጥ ገብታችሁ ታገኙታላችሁ። ቴንክ ዩ።